በዓለም አቀፍ ብሎም በኢትዮጵያ የተከሰተው የኮሮና ቫይረስ ለመንግስታት ራስ ምታት ለዜጎች ደግሞ ጭንቀትን እየፈጠረ የህይወት መስዋዕትነትንም እየጠየቀ ይገኛል። የኢትዮጵያ መንግስትም የበሽታውን ስርጭት ለመከላከል የሚያደርገውን ጥረት እንደተጠበቀ ሆኖ ለተጎጂዎች ደግሞ የተለያዩ ድጋፎችን እያደረገ ይገኛል። ያም ቢሆን ግን መንግስት ብቻውን የሚያደርገው ጥረት ከበሽታው አስቸጋሪነት ጋር በተያያዘ ፈታኝ ሆኗል። ለዚህም የተለያዩ የድጋፍ ጥሪዎች እየቀረቡ ነው። የመንግስትን የድጋፍ ጥሪ በመቀበል ለማገዝ ደግሞ ፈቃደኛ ከሆኑት ኢትዮጵያውያን ባለሀብቶች መካከል አቶ ወርቁ አይተነው አንዱ ናቸው። አቶ ወርቁ መንግስት በሽታውን ለመቆጣጠር የሚያደርገውን ጥረት አድንቀዋል። ብዙም ሳይዛመትና ነገሩም ሳይሰፋ መንግስት የወሰደው እርምጃ በጣም ጥሩ ነው። እርምጃዎቹ ጥሩ ናቸው። አሁን ያለው ሁኔታ ከውጭ ሀገር የሚመጡ ሰዎች ኳራንቲን ሆነው መቀመጣቸው፣ በተለያዩ መንገድ የግንዛቤ ስራ መሰራቱ እና አንዳንድ ነገሮች ደግሞ ትኩረት መሰጠቱ ይሄ በጣም ጥሩ ነው። እድገት ማለት 90% የማህበረሰብ እድገት እንጂ የግለሰብ እድገት የትም እንደማያደርስ የተናገሩት አቶ ወርቁ የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ለማገዝም ለአፓርታማነት አገልግሎት የሚውሉ 5 ዘመናዊ ህንፃዎችን ማለትም G+4 አንድ ህንፃ፣ G+5 አንድ ህንፃ፣ G+6 አንድ ህንፃ፣ G+7 አንድ ህንፃ እንዲሁም ደግሞ በ3000 ካሬ ሜትር ላይ ያረፈ G+3 መኖሪያ ቤት 2 ሃይሩፍ መኪኖችን በሽታው በቁጥጥር ስር እስከሚውል ድረስ ለመንግስት ለመስጠት ዝግጁ መሆናቸውን ተናግረዋል። እኛ ያዘጋጀናቸው 5 ህንፃዎች አሉ። እነዚህ ህንፃዎች ውስጥ ከዛሬ ጀምሮ ነው እኛ እንትን የምናደርገው። እነዚህ ህንፃዎች ውስጥ አስፈላጊ ሆኖ በሚገኝበት ሰዓት እነዚህ የጎዳና ተዳዳሪዎች አሉ። በሚሞላበት ሰዓት አንዳንድ ነገሮችን ለማድረግ መንግስት ቦታ በሚፈልግበት ሰዓት ውጭ ሊያስቀምጥ አይችልም። እነዚህም ቤቶች እኛ ለመስጠት ፍቃደኞች ነው። ሁለት ደግሞ 2 መኪኖች እና 2 ደግሞ ሃይሩፍ መኪኖች እነሱንም አዘጋጅተናል። እነሱንም የሚመለከተው ሰው መጥቶ ተረክቦ የትራንስፖርት ችግሩን ለመፍታት ይሆናል። ለምሳሌ ሃይሩፎች የታክሲም ስራ ሊሰሩልህ ይችላሉ። አሁን 5 ለአፓርታማነት የተሰሩ ዘመናዊ ህንፃዎች፣ 2 ቪኤት መኪኖች፣ 2 ሃይሩፍ መኪኖች ለአንድ ዓመት ቢከራዩ 80 ሚሊዮን ብር ገቢ ያስገኙ ነበር ያሉት ባለሀብቱ ንብረት ከሰው ስለማይበልጥ በሽታው በቁጥጥር ስር እስከሚውል ድረስ ለመስጠት መወሰናቸውን ገልጸዋል። ከበሽታው ጋር በተያያዘ አንዳንድ ነጋዴዎች የሚያደርጉት አላግባብ የዋጋ ጭማሪም ተገቢ አለመሆኑን ጠቅሰው መንግስት እርምጃ መውሰድ አለበት ብለዋል። ገንዘብ የምትሰበስበው ከሰው ነው። ሰው ካለቀ ነገ ጠዋት የትነግደህ የትሰርተህ ከማለት ሰበስበው። ስለዚህ እንደነዚህ አይነት አስተሳሰብ ያላቸው ሰዎች በእጅጉ ቢታረሙ፣ መንግስትም ክትትል ቢያደርግ ከፍተኛ ክትትል ማድረግ ያለበት መንግስት እዚህ ላይ ነው። በአሁኑ ሰዓት ምንም ነገር መጨመር የለበትም። እጥረት ሊኖር ይችላል፣ ግን እጥረቱ ዋጋ ስለጨመርክ አይሰፋም። አቶ ወርቁ ሌሎች ባለሀብቶችም የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። ብዙ መኪና ያላቸው ሰዎች ለራሳቸው ብቻ የሚበቃውን አድርገው ለሌላው ይሄ ጊዜ እስከሚያልፍ ድረስ ሰጥተው ይሄ ታክሲ ላይ ሰው የሚቸገረውን ነገር እንዲቀርፍ ማድረግ፣ የትራንስፖርት ችግር እንዳይኖር ማድረግ። ሁለተኛው መልእክቴ ዋጋ የምትጨምሩ ሰዎች ቢያንስ ልንሞት ነው እየተባልን እንኳን ኃጢአት ሰርተን አንሄድ። ስለዚህ ዋጋ እንጨምር። መንግስት ላይ ደግሞ ኢኮኖሚ መቀዛቀዙ እንዳይመጣ ኢንቨስተሩም ላይም ነጋዴውም ላይም አንዳንድ ማስተካከያዎች አድርጎ ከችግር አውጥቶ ከችግር ከወጣም በኋላ ደግሞ ሌላ መፍትሄ የምንፈልግበትን ነገር እንዲሆን ማድረግ እና ይሄ ዋጋ በሚጨምርና አላግባብ በሚሆን ነገር ላይ ደግሞ ከበድ ያለ እርምጃ ወስዶ ማስተካከል። አቶ ወርቁ በቀጣይነትም መንግስት በሚያቀርበው ጥሪ መሰረት በሽታውን ለመቆጣጠር የሚደረገውን ጥረት እደግፋለሁ ብለዋል።